ሰላማችሁ ይብዛልኝ። በመላው ዓለም የምትገኙት ወንድሞቼ እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ለእኔ በዛ ሰላም በያላችሁበት ብዙ ትትርፍ ይበልልኝ። ዛሬም እንደተለመደው ብቅ ብያለሁኝ። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ ደግሞ ላይክ፣ ሸር እያደረጋችሁ ለምታበረታቱ ከልብ አመሰግናለሁኝ። ዛሬ የእናንተን እርዳታ በመጠየቅ ነው በንፈልግ ነው የመጣሁት። ሰላምባ ጊዮርጊስ ይባላል። በእኛ ደብር ነው የሚገኘው። የሚገርመው ነገር አምና ጀምረን ነበረ ገንዘብ ማሰባሰብ የጀመርነው፣ ግን እስካሁን ድረስ የተወሰነ ገንዘብ ነው እየተሰባሰበልን እና ቤተ ክርስቲያን መስራት ይቅርና ትንሽ ኬሱ ራሱ የሚያቆም አይመስለኝም። ሁሉም ነገር አሁን ጨምሮብናል። ከቻላችሁ በገንዘብ አስርም አምስትም ካልቻላችሁ ደግሞ መርዳት የሚችሉ ልጆች ካሉ ሼር እንድታደርጉ በቅዱስ ጊዮርጊስም እጠይቃለሁኝ ማለት ነው። ወረቀት አውጥተዋል እንግዲህ በማህተም ታትሟል። ለሚመጣ ሁሉ ነው የሚለው። በጣም ነው የሚያሳዝነው ከምር። ቢሰጠንና ብንሰራ መልካም ነው። እሱ ደግሞ ይለመናል እንጂ ሰማዕቱ አይለምንም። ግን በእሱ ስም ደግሞ መለመን መልካም ነው እና ታናሽነቴን ሳትንቁ እንድትረዱኝ ጠይቃቸዋለሁኝ። ጉዳዩ የገንዘብ እርዳታ እንዲደረግልን መጠየቅ ነው ይላል። እሱ ለመግለጽ እንደተሞከረው በሰሜን ሸዋ ዞን በኤፍራታና ግድም ወረዳ በካብሰራምባ ቀበሌ ውስጥ ያለው ሰላምባ ጊዮርጊስ የተባለው ቤተ ክርስቲያን የተለያዩ የውስጥ እድሳት የውጭ እድሳት ማድረግ ፈልገን በአቅም ማጣት ምክንያት የቸገረነን ነው የሚለው። በጣም ያሳዝናል የእውነት። መቼም የማይረዳ ሰው ያለ አይመስለኝም። ስለዚህ በመረጥናቸው የኮሚቴ አባላት አንደኛ ዝናው በለጠው ሰብሳቢ፣ ሁለተኛ አቶ አዱንያስ ተስፋዬ ጸሐፊ፣ ሶስተኛ አቶ ተፈራ ደርቤ ገንዘብ ያዢ፣ አራተኛ አቶ አስቻለ አራገው ተቆጣጣሪ፣ ስድስተኛ አቶ ዘለቀ ዘነበ አባል በሆኑት አማካኝነት ከህዝብ ለመጠየቅ ተገደናል። በመሆኑም ህዝበ ክርስቲያን የሆናችሁ በሙሉ ገንዘብ ያላችሁ በገንዘብ ጉልበት ያለ በጉልበት እንድትረዱን በእግዚአብሔር ስም የእርዳታ እጃችሁን እንድትለግሱልን በአክብሮት እንጠይቃለን ነው የሚለው። ከሰላምታ ጋር ቄስ ከበደ ጌታቸው የደብሩ ቄስ ናቸው። እና እህቶቼ ወንድሞቼ፣ ባካችሁ እናንተ እንኳን መርዳት ካልቻላችሁ ቅድም እንደተናገርኩት ለሌሎች ሼር እያረጋችሁ መርዳት የሚችል ሰው ካለ እንዲረዳን እንድትተባበሩኝ በሰማዕቱ በቅዱስ ጊዮርጊስ ስም እጠይቃለሁኝ። በያላችሁበት ሰላማችሁ ይብዛልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።